በአንድ ውብ ቀን ሳብሪና ቤቷን ስታጸዳ አይኔ የሚስብ የድሮ መስታወት አገኘች። ለምንድነው ማዬ እኔ ክፍል ውስጥ ይሄንን መስታወት ያመጣችሁ? እዚሁ ይቀመጥ፣ አሁን ጽዳቴ ልቀጥል። እቃዎቹን ስታዘዋውር ድንገት አንዱ እቃ መስታወት ውስጥ ወደቀባት። ግን መሰበሩ ቀርቶ እቃው ወደ መስታወት ውስጥ ገባ። ሳብሪናም መስታወት ውስጥ ሌላ መስታወት እንዳለ ተረዳች። በጣም ተገርማ ነበር። ስለ መስታወት ዓለሙ ማጥናት ጀመረች። ሰላም እህት፣ መስታወት ውስጥ ነኝ። ማን ነሽ አንቺ? እኔ የዚህ መስታወት ህይወት ነኝ። ቫልጋ ብለሽ ጥሪ። ስለዚህ ይሄ መስታወት ጥልቅ ነው ማለት ነው? የስኖው ሃይ ታሪክ ውስጥ ያለሽው ንግስት ነሽ እንዴ? አይደለሁም። ያ መስታወት ማውራት ብቻ ነበር የሚችለው። እኔ ግን የራሴ ዓለም አለኝ። ማለት መስታወት ውስጥ የጣልሽው ንቃ ታስታውሻለሽ? ዓለሜ ውስጥ ይገኛል። ይቅርታ፣ እዛ ሰዎች ያሉ አይመስለኝም ነበር። እቀይል ላውጣው? ግድ የለም፣ ለፈለግሽው ጊዜ ልታስቀምጪው ትችያለሽ። ሳብሪና፣ አስማትሽን ለጥፋት እየተጠቀምሽ ነው? አይ ምንም አልተፈጠረም እማዬ። እስኪ የተፈጠረው ልይ። ቫልጋም ሳብሪናን ወደ መስታወቱ ዓለም አስገባቻት። ብሪንዳም ልታገኛት አልቻለችም። ስምሽ ሳብሪና ነው አይደል? ያቺን ሴት ለማምለጥ ወደ እኔ ዓለም ልትገቢ ትችያለሽ። ሁሉንም ስባሪ አምጪው። ሳብሪናም ቫልጋን ሰምታ ወደ መስታወቱ ዓለም ገባች። የተሰበሩትን እቃዎች አረሳችም። በመስታወቱ ዓለም ውስጥ ተመሳሳይ ቦታ ነበር። አንድ ልዩነት ያለው ሁሉም እቃ የተቀመጠው ከትክክለኛው ዓለም በተቃራኒ ነበር። ትክክለኛው ዓለም ውስጥ ብሪንዳ ወደ ሳብሪና ክፍል ስትገባ አላገኘቻትም። የሆነ ቦታ እየተደበቀች ይሆናል። ይሄን እቃ ሰበረችው? አውቄዋለሁ። እቺ ረባሽ፣ አገኝሻለሁ። ሳብሪናም የእናቷን ንዴት ለማምለጥ ቻለች። ሳብሪና በመስታወቱ ዓለም ተስባ ስለ ክፍሉ ማጥናት ጀመረች። ከሷ ክፍል ጋርም አንድ አይነት እንደሆነ አስተዋለች። ይሄ የመስታወት ዓለም ውስጥ የመጀመሪያዬ ነው። ይሄ ቃል ለካ ስጦታ ነበር። እወደዋለሁ። ካልተሳሳትኩ ያስማቱ መጽሐፍ ስለ መጠገኛ ያወራል። ልታየው ይገባል። ልክ ነሽ። ሳብሪና እጇን ስትጠቁም አንድ መጽሐፍ ተንሳፎ እጇ ላይ ገባ። ጥገና፣ ጥገና። ይኸውና አዲስ ባገኘችው አስማት ራሷ ሞክራው ተሳካላት። ሁሉም ወደ ነበረበት ቅርጽ ተመለሰ። አሪፍ ሰራሁት። በተጨማሪም የፈለግሽውን አስማት እዚህ መለማመድ ትችያለሽ። ትክክለኛው ዓለም ላይ ምንም ችግር አይፈጥርም። አሪፍ። አስማቶቼን ለመሞከር ቸኩያለሁ። እማዬ የማልቆጣጠረው መስሏት ትከለክለኛለች። ሳብሪናም አስማቷን የምትሞክርበት ቦታ አገኘች። ስለሚፈጠሩት ችግሮች ምንም አያስጨንቃትም። ሳብሪና የመስታወት ዓለሙን እንደወደደችው ስታይ ቫልጋ ሐሳብ ሰጠቻት። ስሚ ሳብሪና፣ ለምንድን ነው ለጊዜው ቦታ የማንቀያየረው? የውጭውን ዓለም ለማየት እፈልጋለሁ። ግን የሆነ ሰው ይሄንን የመስታወት ዓለም ሊጠብቅልኝ ይገባል። አረ በፍጹም አይሆንም። ይሄን ቦታ ወድጀዋለሁ። ችግር የለም። በዛ ላይ እናቴ እዚህ አታገኘኝም። ከዛም ቦታቸውን ለጊዜው ለመለዋወጥ ተስማሙ። ሳብሪና ግን ያላወቀችው ነገር ወጥመድ ውስጥ መውደቋን ነው። አዲስ ነገር ለማወቅ ስለጓጓች አስማቷን ተጠቅማ በነገሮች ተጫወተች። ቫልጋም ምንም ጊዜ ሳታባክን የሰዎቹን እርሻ አቃጠለችው። ስሚ አንቺ፣ ለምንድን ነው መሬታችንን የምታቃጥዩ? የተቃወማትን ሁሉ ወደ እንስሳ እየቀየረች ነበር። ምን አልሽ?
አስማተኛ ናት ቫልጋ ትንሽዬ መስታወት ያለበት ሀብል አርጋ ነበር በዛ ውስጥም ሰብሪና ቫልጋ የምትሰራውን ማየት ትችላለች ብዙ ብትሞክርም ሰብሪና የመስታወት ክፍሉ ልታልፍ አልቻለችም የቫልጋ ስራ ቀን በከቀን እየጨመረ ስታይ ሰብሪና ተናደደች ቫልጋ ወደዚህ ተመለሽና ቦታዬን ስጪኝ ሰብሪና ነሽ ያ ክፍል ደበረሽ ወደዛ ደባሪ ክፍል መመለስ የምፈልግ ይመስልሻል ይህን እድል ካገኘው ወደ ዓለም ወጥቼ ማንነቴን ማሳየት አለብኝ መታለሏን አውቃ ሰብሪና ቫልጋ ሰዎች ላይ በመታደርገው ነገር ተጨነቀች በፈጣሪ ይሻላል አሁን አሃ ሐሳብ አለኝ እዚህ አካባቢ መሆኑን አውቃለሁ ይኸውና በዛ ጊዜ ብሪንዳ ገበያ ላይ ሆና ለእራት ምግብ ለማዘጋጀት ፍራፍሬ እየመረጠች ነበር ድንገትም የያዘችው ፖም ላይ የሰብሪና ፊት መጣ እማ መጥፎ ነገር ተፈጠረብኝ እቃውን እንደሰበርሽ ገብቶኛል አይ ሌላ ነገር ነው የመስታወት ዓለም ውስጥ ተደብቄያለሁ ቫልጋናት ያን የመስታወት ለምን እንዳየሁት ገባኝ የምታውቂውን አውቃለሁ አሁን እዛ አይደለችም ግን የት እንደምትሄድ አውቃለሁ እሺ ያበላሸችውን መጠገን አለብን ትገዥዋለሽ አትገዥ አዎ ይህን ወስደዋለሁ ምስጋና ለልጇ እርዳታ ብሪንዳ ቫልጋ ያጠፋችውን እንዳለ መጠገን ቻለች ይህንን ከጨረሰች በኋላ በሰብሪና እርዳታ ቫልጋን ለማግኘት ሄደች ልታስቆማትን ብትሞክር አልተሳካላትም የሰብሪናን ስም ስታነሳ ቫልጋ በቶሎ ጠፋች ቫልጋ አቁሚ አንቺ የሰብሪና እናት ነሽ አዳምጪኝ መረበሽሽን ትተሽ ወደ መስታወትሽ ተመለሺ እናንተ እውነትም ተመሳሳይ ናችሁ በቀላሉ የሚሸናፍ ይመስልሻል ቫልጋ አስማት ሰርታ የጭስ ደመና ፈጠረች የብሪንዳን እይታም ሸፍኖ ወደ ኋላ አስቀራት ደና ሁኚ ብሪንዳ ቫልጋ የጠፋችበትን በሰብሪና እርዳታ በቶሎ አገኘችው ችግር የለም መንገዱን እኔ እንዳሳየውሽ አታውቅም ሂጂማ ብዙም ሳይቆይ ብሪንዳ ቫልጋን አገኘቻት ያለሁበትን በምን አወቅሽ ተከተኝና ነግርሻለሁ አታስቢው ቫልጋ ብሪንዳን ማጥቃት ጀመረች በጉልበት እኩል ይመስላሉ ነገር ግን ቫልጋ መድከም ጀምራለች ይሄ ጥሩ አይደለም ኃይሏን የመጠቀም ብቃት አላት ድንገትም አንድ መንደርተኛ ከኋላ ተደብቆ ሲመለከት አየች በዚህ በኩል ሳልፍ ከባድ ድምፅ ሰምቼ ነው እባክሽ አትጉጂኝ ወዲያውም መንደርተኛውን ይዛ ብሪንዳን አስፈራራቻት ስሚ ሴትዮ ማባረርሽን ካላቆምሽ ይሄን ሰውዬ ጎዳዋለሁ ብሪንዳም ነገሮች ጥሩ አለመሆናቸውን ስታይ ምን ማድረግ እንዳለባት አላወቀችም ሰብሪና መውጣት ነበረባት ይሄ ጥሩ አይደለም ሌላ መንገድ ይኖር ይሆን አዎ ምን ማድረግ እንዳለብኝ አውቃለሁ አንገት ሀብሉ የመጽሐፍ መደርደሪያ ወጣና ቫልጋና መንደርተኛውን ለያያቸው መደርደሪያውም እሷ ላይ ወደቀ ለካስ ይሄ ሀብል ነው ችግሩ ጥሩ ቫልጋ ሀብሉን ለማውለቅ ብትሞክርም አልቻለችም ሰብሪና አስማት ሰርታ ቫልጋ እንዳትነከው አርጋታለች እማ ለሚያስ ሞክሪ እኔ አስገባታለሁ ብሪንዳም ጊዜዋን ተጠቅማ መሬት ላይ አስማት ሳለችና ሰብሪናም ሀብሉን ተጠቅማ ወደ ብሪንዳ ወጥመድ ከተተቻት ከወጥመዱም ገመድ ወጥቶ ቫልጋን አሰራት አስወጡኝ እናንተ እዛ መመለስ አልፈልግም እዛው ብትቆይ ይሻልሻል ለምንድን ነው ከዛ ወጥተሽ ችግር የምትፈጥሪው እንደማትመለሽ አታውቂም አሁን ወደ መስታወቱ ተመለሺ ከዛም የሰብሪና አስማት ተሳክቶ ቫልጋ ወደ መስታወቱ መልሳት ወደ ቦታዋ ተመለሰች ለመጀመሪያ ጊዜም የመስታወቱ ዓለም ውስጥ ከተቀረቀረች በኋላ ሰብሪና ትምህርት ወሰደችበት ይቅርታማ የማላቀውን ሰው ቃል መስማት አልነበረብኝም ከዚህ በኋላ ጥሩ ልጅ ሆናለሁ አንቺ ትንሽ በጥባጭ ጥፋትሽን ማወቅሽ ጥሩ ነው ይሁን የመጀመሪያ ጥፋትሽ ነው ካሁን በኋላ ጥፋት አጥፍተሽ
እንደገን አንድ ለፋት ታርጊ እሺማ ከሁን በኋላ አዲስ ነገር ሳገኝ ቀድሜ ላንቺ ነግርሻለሁ